مصاف سيناجر اغزابير ماننم بكفو ايفتنم سوغن براسو حساب تالو سيفتن ويم حطيات سيسرا ويم سيمن يفتنال كلاتكم بحطيات تتبطرالاتكم حطياتو سبستانس هو كممطاتو بفيت اكل هو كممطاتو بفيت كن حساب يمطال حسابو انانتن فتنا وسط يكتال ليهيد عليهيد لارغو علارغو لنكاو علنكاو لقبل علقبل بميل مغت وسط ستكمت يتفتنك نو براسو حسابنا منيو سيتالل من يلال يفتنال منيو تصنسا حطياتن تولدالج حطياتم تصنسا موت بيولد نغير نو اغزابير ينكر يال سلازي يانتن اطفي متولدو انتنا يصنسكو ماشي اندونا يتاوكو جنزر جتاكن امين هاليلويا تلالي اهين قال لامبب اللاتشو مراف هلت قطر اسران دل لامببو بسيطان اندان التالل جرسون حساب انستو مننا اون بدن بسمو سيطان بمان النتو يكزيابير لج يسوس كريستوس مسافسي ناقر عالكو اتشنا سلطاناتن بمسكال ترقو يازورا ساياتشو they already knows that they are defeated مشنفاتشون اوكوال بفتصوم victory النسو عدل اوكوال نقرقد اسكاهون من اللاتشو حساب الله اوقوار النسو مشنفاتشو ماشينا وقو كزاري 2000 عمت بفيت بمسكال لاي ترقو عالك عبلو سلطانات بلو هي داركنس يتينيوم يجعلما جيتان بمسكال لاي ترقو اتشو يازورة دلا سايتو اتشوال مشنفاتشو اوقوار فينيشت نقرقين اهونم حساب الله اتشو يا حساب من دنو كالكو ودان تيزو تيمني متوتنو تقبله عن ديكزي ستبلو زرنو متسنسو زرو انتوست كغبا منالبات يمياسج انا قف ويم የሚያጨነግፍልህ ካጣ ጸንሰህ ግዴታ ተወልደዋል የወለድከው ለታ የወለድከው ያ ኃጢያት አንተን መልሶ ይበላሃል ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ሰይጣን ሐሳብ ምን አንለውም አንስተው አንድ አማኝ ማቹርድ ሆነ ማለት የሰይጣንን ሐሳብ አኩሬትሊ የሚረዳ ማለት ከእግዚአብሔር ቃል በተቃርኖ የሚመጡትን ማንኛውም ቶቶች ነው ማለት ንካ ያለህን የሚያስነካህ ከሆነ አርግ ያለህን የሚያስደርግህ ከሆነ ውጣ ሲልህ የሚያስወጣህ ከሆነ ሐሳቡ ዘር ነው የወለድከው ለታያጥፋ ለዚህ ነው አንዳንድ ሰዎች በጌታ ናቸው ጌታ ነው ያቃሉ መራርነት ውስጣቸው ገብቷል በፍጹም ይቅር አለለውም ብለው በአፋቸው ይናገራሉ ጌታ መጥቶ ይናሳ ሰይጣን ተሸንፏል ግን ምን አለው ሐሳብ አለ የእግዚአብሔር ቃል ይቅር በሉ ይቅር ትባላላችሁ እንደውም በቁጣችሁ መካከል ፀሐይ አይግባ ምን ማለት ነው እንዳይመሽ ጨርሱና አደሩ ክሊን አርጉ ነው የሚለው ለዚህ እልህኛም የሆኑ ሰዎች ግን ከሰይጣን እየሰሙት እኔ እሞታለሁ በዚህ አርድ በዚህ ብታረድ እሱ ኤክስኪውዝ አለለውም ይላሉ you know what they say ምን ማለታቸው እንደሆነ ታውቃለህ ዘር ተቀብለዋል ማን ነገረ በትዳር መካከል እግዚአብሔር ያስቀመጠው ነገር አለ ሴቲቱም ወንድየውም ቁጭ ብለው የሚሰሙት ሐሳብ አለ የሰይጣንን ሐሳብ አንስተው ምናልባት የሚመጣው ሐሳብ አንቺ ደስ ያሰኝ ይሆናል ሚስትየው ምናልባት የሚመጣው ሐሳብ አንተን ደስ ሊያሰኝ ይችላል ባልየው ግን against the word of god ወይም ከእግዚአብሔር ቃል የሚቃረን ከሆነ ተጸንሶዋል የወለድከው ለታ ይሄን ትዳር አታገኘውም አፖርት ታረጋዋል እሱ ከማስወጣቱ በፊት አንተ ራስህ ትወጣል የሚገባውን የሚያስተውል ሰው ግን የሰይጣንን ሐሳብ አንስተውምና ሚስት ሆይ ባሎቻችሁን አክብሩ ባሎች ሆይ ሚስቶቻችሁን ውደዱ it is የእግዚአብሔር ቃል ይሄ ቃል ባልየው አክብሮት ይፈልጋል ሚስትየው መወደድ ፈልጋለች ይሄንን እግዚአብሔር ሰርቶ ሰጥቶሻል ከዚህ ቃል ውጪ ዞር ላለው ስቲ የአውሬውን የዛ የዳርክነስ the lord of the darkness የዛ የጨለማውን ጌታ ድምጽ እየሰማሽ ነው እኔ እንዴት ብዬ ነው ለሱ ለዚህ ሁሉ የማይቆጠሩ አመት እንደዚህ ምለው ማለት ስትጀምሪ ገባ ዘሩ የጊዜ ጉዳይ ነው ጸንሰሽዋ የሆነ ሰዓት የወለድሽው ለታ የወለድሽው ያሃጥያት ራስሽን ይወጣል ትዳሩን አታገኘው ይያለቀሽ ወጫለሽ ከዛ ውስጥ ከቦታሽ ላይ ዞር የሚያረግ አይዲያ ወደ ውስጥሽ ሲ ማጥሩ ያን ግዜ ነው ሪቢዩክ ማረግ ያለብሽ ስፍራዬ አይደለም እግዚአብሔር ለዚህ አልጠራኝም እግዚአብሔር ይሄንን እንዳደርግ ፍቃዱ አይደለም ይሄ ያንተ ድምጽ ነው አይ ሪቢዩክ ዩ በኢየሱስ ስም ሰብራሃለሁ ማለት ያለብህ ያኔ ነው